ያበው እባላለሁ ቃል ኪዳን ነው 5 አመት ከ8 ወር አለ ትማራለህ ሁለተኛ ኬጂ መገናኛ ተርሚናል አራብሳ ተራ ነው እዛ ነው አደጎ የደረሰ ዛሬ መጥፎ ህልም አይቻለሁ ስለዚህ ዛሬ ልጄን ትምህርት ቤት አልሰዳትም ብዬ አስቀረዋትና ወደዛ ወደ ተርሚናል ስታድብኝም ላይ ቁጭ በየትም አተችም ብዬ እዛ ልብስ ተራለ ልብሱ ጋር ተጫዎች ብዬ አስቀረዋት ከሰላሳ አስቀራት ወደ 7 ተኩል ወይም 8 ሰዓት ይሆን አላውቅም ራበኝ ብላ መታ የሆነ ድንች ሰጥቻ ተደችና በቃ የሆነ ከረሚላ ሰጠኝ ብላ እየሮጠች መታ ከረሚላው ሰጥቶኝ ማየ ስትለኝ በቃ ተጫዋች ብያት እንደዚህ ድንች እየላጥኩ ነው አሁን ወደ ውጫጫጫ ሲሉ ወደዛ ስንሮጥ በቃ እንደዚህ አንጠልጥለው ሲመጡ ነው አባይ ባላን እዛ ልብስ ነጋዴ ነው እሱ ነው እንድትታከም ወዲያውን ጠልጥሎ እኔ ራሴን ማላቅ በሳቱ ወንደሰን ይባላል እዛ ኮሚቴያችን ነው እነሱ ናቸው በጊዜው አንጠልጥሎ ከሹፌሩ ጋራ እንድትታከም የሚያደርጓት በዛ እየተሯሯጡ ሲሻገሩ ነው ያለኝ እኔ ስትሻገርም እንዴት እንደገጫትም አላየው ከተገጨች በኋላ እንደዚህ አንጠልጥለው እዛዋት ሲመጡ ነው የደረስኩት እዚህ ጋር በጣም ስጋው በጣም ተነስቷል ለዛ ግዜ በጣም ከባድ ነበር ሲታይ ራሱ ምንም አይመስልም ይሄ ራራራ አይ ስለዚህ ከባድ አሁን ይሄ ነው እዚህ አንስተሽ እስከዚህ ድረስ በጣም ስጋው እንደዚህ ያክል ጉድጓድ ነበረው ባለፈው የተገጨሽለታ በጣም ተልጧል እዚች ጋር ደግሞ ትንሽ ተልጣለች እንጂ ከባዱ ይሄ ነው መንግስት ያደራጀነ ትንሽ ይሄ የሚያደራጀው ማገናኝ ታዛ ነው የሚሰራው አትክልት ነበረው የሚሰራው አሁን አትክልቱ ስላላጓጣኝ ወደ ሻይ ቡና ቀየርኩት ምክንያቱም እሷን አዝዬ ፒያሳ ነበር ከፒያሳ ወደዛ ወደ እንትና ተቀይሯል አትክልቱ ተረው እሷ አቅሜ ስላልቻለ ቤት ክራይ መክፈል ስላልቻልኩ ወደ አትክልት እንዲቀየርልኝ ጠይቄ አትክልት ወደ ሻይ ቡና ተቀይሮ እሷን ከዛ አትክልት ከመሯሯጥ አድናታለሁ ብዬ ነበር ግን አላደኩት ሰባራም አለው ምንም አለው ብለዋል አትንቀሳቀስም ያው እንደዚህ ብላ ነው ያለችው ገና ስለሆነ ይሄ ታጥቦ ገና ሲፈታ ስለምትታይ ሁለት ሳምንት ቢያንስ ይፈጅባታል አሉ ወደ ጤና ጣቢያ ግን ሰው የለኝም ምክንያቱም ቢያንስ እንደዚህ ብላ ተቀምጣ ቢያንስ ታክሲ ውስጥ ሁለት ሰው ያስፈልጋል እንደዚህ የሚታቀፋትና ይሄ ንግሯን ደግሞ ሚዝ ያስፈልጋል ይሄ ደግሞ በጣም ላይ ጋራ ነው ቤት እና የሚያሳክምልኝ ልጅ ወንድሙ ነው እሱ ታስሯል እና አሁንም ይደማን በጣም ይደማንና እንደዚህ እንደምታዋት ስትታጠብ ነፍስና ስጋዋ ነው የሚለያየው አሁን እንግዲህ የመዳኗ ነገር ፈጣሪ ነው የሚያውቀው እንግዲህ ማለት እኔ ምንም ያክዜ ሰውም ፈጣሪ ብቻ ነው አዎ ቤቴም ዘግቼ ሰኞ ዕለት በዛው በስራ እንደወጣሁ ነው አልተመለስኩም ይኸው እንዴት እህቴ ያለች እና በነፍስ ያለ ነው የሚያመጣት እኛ እዚህ እንጂ ምንም ነገር የለኝም